ሲራራ ፊልም ፕሮዳክሽን ዘካሪያስ ጥበቡ መስፍን በተባለ ኢትዮጵያዊ ወጣት የህይወት ታሪክ ላይ ተመርኩዞ ወጣቱ ያለፈበትን አስከፊ የሆነ ህገወጥ የስደት ጉዞና የህይወት ውጣውረድ ቁልጭ አድርጎ የሚያሳይ እውር አሞራ ቀላቢ የተሰኘ ፊልም ሰርቶ በአገራችን ኢትዮጵያ ለእይታ ለማቅረብ ቅድመ ዝግጅቱን ማጠናቀቁን መስከረም 4 ቀን 2010 ዓ.ም በአዲስ አበባ በጎልደን ትሉፕ ሆቴል ለሚዲያ አካላትና ለጋዜጠኞች በሰጠው ጋዜጣዊ መግለጫ አስታውቋል። እውር አሞራ ቀላቢ የተሰኘው ዘጋቢ ፊልም በሀገራ አሜሪካ በተለያዩ ከተሞች ላይ በተካሄዱ ዓለም አቀፍና አፍሪካን ፊልም ፌስቲቫል ላይም ተወዳዳሪ ሆኖ በመቅረብ በምርጥ ፊልምነት አሸናፊ ሆኖ የዋንጫና የተለያዩ የሰርተፍኬት ሽልማቶችን ለማግኘት ከመቻሉም በላይ በአሜሪካና በካናዳ በተለያዩ የኤሌክትሮኒክስና የህትመት ሚዲያዎች ላይ ሰፊ ሽፋንና ዘገባ ማግኘቱን በጋዜጣዊ መግለጫው ወቅት ተብራርቷል። ለዛሬው ትውልድ የህገወጥ ስደት አስከፊነትን ለማስተማር በሲራራ ፊልም ፕሮዳክሽን የተሰራው እውር አሞራ ቀላቢ የተሰኘው ዘጋቢ ፊልም በኢትዮጵያ ብሔራዊ ቲያትር ጥቅምት 6 ቀን 2010 ዓ.ም ከቀኑ 10 ሰዓት ጀምሮ በደማቅ ስነ ስርዓት እንደሚመረቅም ተገልጿል። ድሬቲቭ ሚዲያም ይህንኑ ጋዜጣዊ መግለጫ ታድሞታልና ትከታተሉት ዘንድ በአክብሮት ጋበዝን። ዘካራስ ጥበቡ መስፍን እባላለሁ። ሙራሙራ ቀላቢ ፊልም የሰራሁት እንዳያችሁት የእኔ እውነተኛ ታሪክ ነው። ያው ከዛሬ 10 ዓመት በፊት ከአገሬ ወጥቼ ተሰድጄ ማለት ነው ሙራሙራ ቀላቢ ፊልም የሰራበት የተነሳሳሁበት ምክንያት ማለት ነው። በጣም ብዙ ወንድሞችን እህቶችን ኤርትራያኖችን እና ኢትዮጵያኖችን በሳራ በረሃ ላይ ያጣሁበት በረሃብ በውሃ ጥም እንደዚሁም በአየር ድብደባ እስር ቤት ውስጥም በተለያዩ በሽታዎች እና ሙቀት ብዙ ኤርትራያኖች እና ኢትዮጵያኖችን እንደዚሁም የተለያዩ አፍሪካ ሀገሮች ያሉ ወንድሞቼን እህቶቼን ያጣሁበት ነው። ያው እነዚህ ስራዎችን ይህን ስራ ሰርቼ በእስር ቤት ብዙ ውጣ ወረዶችን የግሩፕ ጸሎችን ያሳለፉበት ከዛ ማርኮ ተርፎ ከብዙ ውጣ ወረድና ፈተና በኋላ በዩኤንኤችሲአር አማካኝነት ወደ ካናዳ ለገባ እድሉን አግኝቼ ካናዳ ገብቼ እንደዚሁ ካናዳም በገባሁበት ጊዜ እጅግ በጣም እዚህ ሀገር ውስጥ ያለውን ከባድ የሆነ ችግርን ካሳለፍኩም በኋላ ካናዳን በገባሁበት ጊዜ ችግር ዝንጥ ብሎ ሱፍ ለብሶ ከረባት አድርጎ ጠብቆኝ ይህንንም ችግር እንደገና በመቋቋም በቂ ትምህርት ባለመኖር ትምህርት ቤት በመሄድ በጣም ዝቅተኛ የሆነ የጉልበት ስራ በመስራት ራሴን አስተካክዬ የማገኛትን ሳንቲም አጠራቅሜ እኔ የቀመስኩትን እኔ የተጋትኩትን መጪው ትውልድ ይህንን ችግር እንዳይጋፈጥ እውነቱን ለማሳወቅ ከማገኛት ሳንቲም አጠራቅሜን እና ባለቤቴ ናርዶስ ታደሰ አጠራቅመን ለሀገሬ ለኢትዮጵያ ይህንን ፊልም እውነተኛ ታሪክ ብዬ ሰርቼ ለዚያ አድርሼዋለሁ። ፊልም ሜኪንጉ ባሻገር በስራው ውስጥ የነበረን
የነበረን ፕሮሰስ ራሱ በጣም ትልቅ ትግል ነበረ። የዘካርያስ ታሪክ እንደምታስቡት የበረሃ ስደት ብቻ ነበር። በጣም ከልጅነቱ ጀምሮ ህፃን እያለ ጀምሮ ሲሰደድ የኖሮ ሀገር ውስጥ እሱንም ፕሮፐርሊ ካፕቸር ማድረግ ስለነበረብን በጣም ብዙ ኢትዮጵያ አካባቢዎች ሄደን ነው የቀረጽ ነው። ድሬዳዋ፣ አዲስ አበባ፣ ከአዲስ አበባ አዲዳሮ፣ ከአዲዳሮ አዲግራት፣ እንደገና ተመልሰን መቀሌ፣ ጎንደር፣ አፋር፣ ጅቡቲ ቦርደር ቀርጸናል። መተማ፣ ገላባ፣ ሱዳን ውስጥ ሁሉ ተወዳደናል። ሁለት ወር ያለማቋረጥ ከ8000 ኪሎ ሜትር በላይ ድራይቭ ያደረግነው ይመስላል። በፊልም ሜኪንግ ፕሮሰስ ውስጥ የነበሩት አንዳንድ ቻለንጆች የዘካርያስ ፍላጎትና ፊልም ስራ በባህሪው የሚፈልጋቸው ነገሮች አሉ። ምሳሌ አንደኛው ነገር ምንድነው? ካስቶቹ ናቸው። ካስቲንግ ስንሰራ ምንም አይነት ከዚህ በፊት ስክሪን ላይ የነበረ ሰው እንዲታይ አይፈልግም ነበር። አዳዲስ ሰዎችን መጠቀም ነበረብን። ሁለተኛ ካስት የምናደርገው በህይወት የሌሉ ሰዎች ብቻ ነው እንጂ በህይወት ያሉ ሰዎች ራሳቸው ያለፉበትን ታሪክ እንዲጫወቱ ስለፈለገ የዶክመንትሪ ድራማ ዘውግም የኖረው በዛ ምክንያት ነው። 35-40% ካስቶቹ ታሪክ ውስጥ የነበሩ ናቸው። በጊዜው ታሪክ ውስጥ ኢንቮልቭ ያሉ ሰዎች ናቸው። ሶ ካስቲንጉ ለአዘጋጅም ትልቅ ቻለንጅ ነበረ። ምንም የአክቲንግ ባክግራውንድ ከሌላቸው ሰዎች ጋር ትንሽ ትግል ይጠይቅ ነበር። ምሳሌ እናቱን የምትመስል ሰው ማግኘት በራሱ ጎንደር ከተማ ውስጥ 2 ሳምንት እሷን ፍለጋ ኖረናል። እንደዚህ አይነት ቻለንጆች። ሁለተኛ ሎኬሽን 75% የፊልሙ ሎኬሽን ኤግዛክትሊ ታሪኩ ሀፕን ያደረገበት ቦታ ነው። ምሳሌ ጸጉር አስተካካይ ነበር በሆነ ሰዓት። በትክክል ጸጉር አስተካክልበት የነበረው ቦታ አዲስ አበባ መጥቶ የነበረበትን ቦታ ፈልገን እሱ ቤት ስቲል ጸጉር ቤት ሆኖ አገኘ ነው። እዛ ቤት ቀረጸ። ዶክመንት የማድረግ ታሪኩን ከማስተላለፍ በዘለን ቢሆን ያሳለፈው ጊዜ ዶክመንት የማድረግ ፕሮሰስ ነበረው እና ትንሽ ቻሌንጅ ነው። ሌላውና ትልቁ ነገር ለእኔ በጣም ሄሮይክ ነው የምለው ሀሳብ፣ በጣም ብዙ ሰው ምሳሌ አንድ ሲኒማ ሲሰራ እኔ ሲኒማ ኢንስፓይሬሽን ነው፣ ትሩ ኢንስፓይሬሽን፣ የእውነት መነሳሳት ሊኖርበት ይገባል ብዬ አምናለሁ። ትልቅ ቻሌንጅ ነበረ ይሄ ፊልም፣ እሱ ያስፈልገዋል ብዬ እሱ ማሳየት አለብን ወይስ የለብን የሚል ማለት ነው። እና መጨረሻ ላይ የደረሰበት ውሳኔ በጣም ብዙ ፊልሞቻችን የስቃይን የስደትን አስከፊነት ምናምን አሳይተው ከዛ በቃቲሉ አትሰደዱ መሉት፣ ግን የሀገር ሪቨርስ የምናያቸው ሰዎች አሉ ተሰደው ሄደው ሰክሰስፉል ይሆናል ላይፍ የኖረ ና ምንድነው ውሸት እንዳይመስል ምናምን እሱ ስጋት ነበረን። እና ለልባችን ለእውነት መታመን እንዳለብን ወሰንም። ስለዚህ እውነተኛ ታሪክ በትክክል ሀፕን ያደረገውን ነገር ነው መስራት ያለብን ውሳኔ ወሰንና ወደ መጨረሻ አካባቢ በትክክል እሱ ህይወት ላይ የተፈጠረውን ነገር ሪኮንስትራክት ለማድረግ ሞከር እና ምን ጠቅሞታል ብዬ አስባለሁ። ለእሱ እንደዚህ አይነት ፊልሞች በተለይ ተመልካች ምሳሌ 1000 ልጆች ተሰደው 2 ልጆች ተርፎ ታሪካቸው ሲነግሩን እናምናለን። እሱ ይሻል 1000 ሞቱ እና ቀሩ ብንል ማለት አንደኛ እውነትም ማለት ፊልም ነው ድራማ ነው። እሱን ቻለንጅ ማድረግ ሌላ ትልቅ ፈታኝ ነገር ነበር በፊልሙ ስራ ውስጥ። የመጨረሻው እንግዲህ ዘካርያስ የሚፈልገው ነገር እና ምሳሌ የበረሃዎቹ ሲኖች አካባቢ በጣም ትልቅ
ፈተና ነበር። ምክንያቱም 49-50 ሴንቲግሬድ ድረስ የሚደርስ በረሃ ላይ ነው ፎቶ ያደረግነው። ግን በጣም ብዙ ሰው 60 ልጆች 70 ልጆች ምናምን ይዘን ነው የምንቀርጸው። ተማሪዎች ናቸው ግማሾች ምናምን እና እሱ በጣም ትልቅ ፈታኝ ነገር ነበር። ከዚህ ሁሉ ነገር ግን እኔ አንድ ሁሌም ማስበው ነገር አለ። ፊልም አልሰራም ብዬ የወሰንኩበት ጊዜ ላይ ነው ዘካሪያስ ያገኘሁት እና ይህም ፊልም እንድሰራ ትልቅ ሪዝን የሆነ ቁጭ ብለን አንድ ሰዓት ከምናምን ታሪኩን አወራን እና በጣም የተለመደ የሚመስል ታሪክ ይመስላል፣ ግን ውስጡ በጣም ኤሌመንቶች ነበሩት። ከዛ መጨረሻ ላይ ይህንን ፊልም የምሰራበት አንዱና ትልቁ ምክንያት አባቴ ለመፈለግ አንድ ቀን አባቴ ይህንን ፊልም ሊያየው ይችላል አለኝ እና ዳት ሞመንት ቼንጅድ ማይ ማይንድ ማለት ኢሞሽናል ነበር። ሰው አባቱ የት እንዳለ ያቅም ከልጅነቱ ጀምሮ በህይወት ሊኖር ይችላል ብሎ ያስባል። ስለዚህ ለዛ ነው ዘካሪያስ ጥበቡ መስፍን እያለ የሚጠራው ስሙ። ፊልሙም ላይ እንደዛ የምንለው አንድ ቀን ሳሙኤል የሆነ ቦታ በዚህ ምክንያት ሊያገኘኝ ይችላል የሚል ኢንቴንሽናል እና ዳት ኮመንት እኔ ብሬክ አድርጎኛል ማለት በጣም ኢሞሽናል አድርጎኛል። ይሄ ፊልም መስራት አለን ብለን ወሰን ማለት ወደ ትግል ነው ኦልሞስት በጣም ትግል ነው። ብታዩት እንዴት አይነት ትግል እንደነበር እና ግን የሆነ ነገር ይዘን ወጥተናል። ከዛ የሆነ ነገር አችን ለማድረግ ሞክረናል። አባደጉና እውነውራ አሞራ ቀላሚ የሚለው የዘካሪያስ ፊልም ዓለምን በመጠኑ ስፋት እየናጣት ያለውን ስደት ችቦ አድርጎ ገጽታውን በግልጽ የሚያሳይና በተዋጣለት ሁኔታ ለእይታ ሊቀርብ ቅድመ ዝግጅቱን አጠናቅቆ ለዛሬ ቀን ቀርቧል። ይህ ፊልም በእውነተኛ ታሪክ ላይ ብቻ የተመሰረተ ብቻ ሳይሆን ዋና ገጸ ባህሪው ይዞኝ ተብለው የጉዳዩ ባለቤትና ባለጉዳይ የሆነው ዘካሪያስ ጥበቡ በሚገርም የትወና ብቃት በሚገባ ተውኖታል። አሳዛኝና እጅግ መሳጭ በሆኑ ድርጊቶች ተውጦ የተከፈለ የህይወት ውጣ ውረድ እና አሰልች ለማመን የሚከብዱ መሰናክሎች ታጅቦ አስተማሪ በሆነ መልኩ በእውቅ አዘጋጆች ተዘጋጅቶ ቀርቧል። ባለታሪኩ ከተወለደበት ከድሬዳዋ የልጅነት ጊዜው ካሳለፈበት ከጎንደር ወደ ተለያዩ የኢትዮጵያ ከተሞች ያደረገው ጉዞ ጨምሮ ወደ ጎረቤት ሱዳን፣ ግብፅ፣ እስራኤል አሁን መደረሻ አድርጎ ከከተመባት ካናዳ የሚዘልቅ ረጅም ታሪክ ያለው የታሪኩ ውስጥ የወላጅ አባቱ ደብዛ መጥፋትና የእናቱ ከዚህ ዓለም በሞት መለየት በታናሽ ወንድሙ ላይ እና በራሱ የፈጠረበት የኑሮ ጫና የሚወደውን ወንድሙ ትቶ በመተማ ገላዋት አድርጎ ጎረቤት ሱዳን ቀጥሎ ግብፅ በመድረስ ግብፅ ውስጥ ለሁለት ዓመት በከፍተኛ ጥበቃ ስር ባለ እስር ቤት ውስጥ በእስር ቆይቷል። በእስር ቤቱ በገጠመው በሽታ ምክንያት የእይታ መጋረ አሳልፏል። በሲና በረሃ ላይ የተደረገ ጉዞ በሰው ልጆች አስክሬን ክብር የሌለበት ቦታ ላይ በመግደያ ቦታዎች በእስራኤል ለመድረስ በጸረ ሰው ቦምብ በታጠሩ የግብፅና የእስራኤል ድንበሮች ከንፍሮ ጥሬ በአጋጣሚ የተገኘ ድል ወደ ካናዳ የተደረገ ጉዞ እያለ ህይወቱን በካናዳ ያሳየናል። ዘካሪያስ ጥበቡ እጅግ ወሳኝ የሆነውን ስደት ግለሰብን ብቻ ሳይሆን የሀገርን ገጽታ የሚጎዳ በባህሪ ውስብስብና ጥልቅ የሆነ የብዙ ሀገራትን ትኩረት ሰጥተው እየተንቀሳቀሱ ባለበት አቅማቸውን የተፈታተነው የአውሮፓ መሪዎች መፍትሄ ያላገኙለት ለብዙዎች ህይወት መጥፋትና አካል መጉደል ምክንያት የሆነውን ስደት ለወገኔ ይማርበታል በማለት በካናዳ ውስጥ ከሚሰራው አነስተኛ ስራ ከሚያገኘው ገቢ ቀንሶ ከፍተኛ ወጪ በማውጣት ይህን ፊልም ለዚህ ቀን አብቅቶታል። የተወለድከው ትክክለኛ የተወለድክበት ቦታ እና ከዛ ወደ ተለያዩ ቦታዎች እንዴት እንደሄድክ ነገር አንድ እሱ ነው። አሁን ካናዳ ያለህበት ሁኔታ ምን ይመስላል? ከናርዶስ ጋር ተገናኛችሁ? ምናልባት አሁን ፊልሙ ትልቅ ነው፣ አሁን ፕሮዳክሽኑም የሳምሳ ፊልምስ
ስራዎች ይታወቃሉ። ከቴዲ አፍሮ ጥቁር ሰው ክሊፕ ጀምሮ ብታዩት ምናልባት ሰው ያደረገው እሱ ሊሆን ይሆናል። ስደት ቅድም እንዳለው ሰው የተለመደ ነው። ከዚህ በላይ አስከፊ ነገሮችን ያለፉ ብዙ ወገኖቻችን አሉ። አሁንም አሁን እዚህ ቁጭ ብለን በምንነጋገርበት ሰዓት እንኳን እየሆነ ያለውን ነገር ማሰብ ይቻላል። እና ፊልሙን ስትሰራ ቅድም ሰውሚክ እንዳለው አሁን አንተ እዚህ ላይ ደርሰሃል። በትክክል ግን የስደትን አስከፊነት እያስተምራል ብለህ ታስባለህ ወይ? ማለት የተለመደ ስለሆነ አንተ እዚህ ከደረስ ከኔም ሰውኔም ቻሌንጅ ሁሉ አልፌ አንተ የደረስክበት መድረስ እንደምችል የሚያሳይ ይመስለኛል። እና በትክክል ያስተምራል ብለህ ታስባለህ ወይ? እስኪ ስኬት ላይ የደረስክባቸውን መንገዶች ይገር። ከዛ በኋላ ትምህርት ቤት ገባህ፣ ተማርክ፣ ከናርዶስ ጋር ተገናኛችሁ። አሁን ምንድን ነው የምትሰራው? ፊልሙ ምን ያህል ሰዓት ነው የሚወስደው? እንደ ወጪውን በተመለከተ ብትነግሩ ብቻ ነው የሚኖረን ደስ ይለኛል። በተረፈ በጣም ደስ ብሎኛል ስላየኋችሁ። ቴንክ ዩ። ከዛ ባሻገር ግን እንደዚህ አይነት ፊልሞች እንደተባለው የሁላችን ታሪክ ናቸው፣ የሁላችን የጀርባ ምት ናቸው። እና እንደዚህ አይነት ፊልሞች ተሰርተው በብዛት ለሲኒማው ብቻ የሚታዩ መሆን አለባቸው ብዬ አላስብም። እና ችግሩ ሁላችን የሚነካ ከመሆኑ አንጻር ህብረተሰቡ እንዲማርበት ከተሰራ ፊልሙ ወጥቶ ወደ አብዛኛው ህብረተሰብ እንዲዳረስ ምን አይነት ነገር እያታረጋላችሁ፣ ምን ለማድረግ አስባችኋል የሚለው ጥያቄ ነው። ሶሚክ ደግሞ የሚመልስልኝ ደስ የሚለኝ ከዚህም ቀደም ስደት የተመለከተ እንዲሁ በግል የግል ታሪክ ያለበት እንቶ ቤተሰብ ፊልም አይተን ነበረ። ያን ፊልም ባለሙያዎች እገዛ እንዳደረጉበት ሰምተናል። እዚህ ላይ ስክሪፕቱን ባለታሪኩ ከመጻፍ ባሻገር የባለሙያዎች አስተዋጽኦ የሚያክል ነበረ። ምን ያህል ድጋፍ አድርጋችሁ ለሲኒማው ብቁ እንዲሆን አድርጋችኋል የሚለውን ነገር ሁለቱ ነበር። እና የተወለድኩት ድሬዳዋ ነው። የት ተወለድኩ ወይም የት ሀገር ይችላል የሚለው ማለት ነው። ካናዳ ላይ ኑሮ ምን ይመስላል የሚለው ኤክሰለንት፣ በጣም ደስተኛ ነኝ። ህልሜ እውን ሆኗል። እደግመዋለሁኝ፣ ካናዳ ላይ ኑሮ ምን ይመስላል የሚለው ከረገጥኩት መሬት በላይ ህልሜ እውን ሆኗል። የማስበው ነገር የነበረው ሁሉ ተሳክቷል። እግዚአብሔር የተመሰገነ ይሁን። ፊልሙ የሚወስደው 84 ደቂቃ ነው። ሌላው ከናርዶስ ጋር እንደተገናኛችሁ የሚለው -40 ላይ ስራ ሰርቼ ቆይቼ ባክፓኬን ይዤ ሄልሜቴን ይዤ ባቡር በምጠብቅበት ጊዜ ላይ እሷም ባቡር እየጠበቀች 2012 ላይ ባቡር ጣቢያ ላይ የተገናኘ ነው። ሌላው ፊልሙ ምን ያስተምራል የሚለው ከስህተቱ የሚማር ብልህ ሰው ነው ብዬ አምናለሁ። እኔ ዘካርያስ ብዙ ውጣ ውረዶችን አሳልፌያለሁ። ከሀገር ወጥቼ ብቻ ሳይሆን አገር ውስጥም እያለሁኝ በስደት ላይ ነው የኖርኩት። እናቴን ካጣሁ በኋላ አባቴን ካጣሁ በኋላ እናት አባት ያልነበረኝ ልጅ እንደዚሁ በተለያዩ ቦታዎች ላይ ራሴን ለማስተካከል በተለያዩ የኢትዮጵያ ክፍለ ሀገሮች ላይ የተለያዩ ስራዎችን እየሰራውን ኑሮን ለማሸነፍ ብዙ ጥረት አድርጌያለሁኝ። ግን ራሴን የሚቀይር መስሎ ስላላሰብኩት ወደ እስራኤል ሀገር ሂጄ የተሻለ ኑሮ እኖራለሁኝ በማለት ይሄ ነገር በተደጋጋሚ ጭንቅላቴ ውስጥ እየተመላለሰ ስላስቸገረኝ ልሞክረው ማለት፣ እንዲሁም ከእስራኤል የሚመጡ ሰዎች የተለያየ አልባሳትን፣ ሳንቲሞችን በማውጣት ከኛ የተሻለ ኑሮ እንደሚኖሩ እንደዚሁ በማየት እነሱን ለመብሰል ህይወቴን
ጀመርኩኝ ማለት ነው። እና በጊዜው የነበረው እጅግ በጣም ከባድ የነበረ ነው። በሳራ በረሃ ላይ ብዙ ውጣ ውረዶችን አይቻለሁ። ብዙ ፊቶችን አትችበታለሁ። ወንድሞችን በውሃ ጥም በረሃብ የአየር ድብደባን ጨምሮ ማለት ነው። እዚህ ፊልም ላይ ሌላ በደንብ አጥብቄ ላሳስባችሁ የምፈልገው ነገር እስካሁን ድረስ በምንም አይነት ሚዲያ ያላየሁት ማለት ነው፣ የግብፅ መንግስት በ2000 ላይ በኢትዮጵያኖች እና ኤርትራኖች ላይ ስደተኞች ላይ ከ1200 በላይ ላይ የነበርን በጉዞ ላይ እያለን የጀት የቦምብ ድብደባ ደርሶብናል። ከዛ ውስጥ ከተረፍኩት አንዱ እኔ ብዙ ኤርትራኖችን እና ኢትዮጵያኖችን ያጣሁበት ማለት ነው። ሳራ በረሃ ከውሃ ጥም እና ከረሃብ ውጪ፣ እንዲሁም ሴት እህቶቼ አይኔ እያየ ለሁለት ለሶስት የተደፈሩበት ማለት ነው። ራሻይዳ በሚባሉ ጋንግስተሮች የየመን ዝርያ ያለባቸው ማለት ነው። እና ይህንን ለዓለም ሕዝብ ማሳወቅ ፈልጋለሁ። በእስር ቤት ውስጥም እንደዚሁ ብዙ ወንድሞች እና እህቶች አይምሯቸውን ስተዋል። በጣም የሚያሳዝን ነው። ብዙ አይንም ጠፍቷል። የእርስ በርስ ግጭትም ነበረ። እርስም እንደዚሁ በተመሳሳይ እንደዚሁ በቀላሉ የሚገለጽ አይደለም። የእስር ቤቱ በጣም ከባድ የነበረው አንደርግራውንድ ውስጥ የግብፅ ከፍተኛ ወንጀለኞች የሚታሰሩበት አስዋን የሚባል እስራኤል ቦርደር ላይ ያለ እስር ቤት ማለት ነው። እንደዚሁም የተለያዩ የፊልም ፌስቲቫሎች ፊልሙን ለማየት በጥያቄ ላይ ናቸው ያሉት። ግን እኔ መጀመሪያ ወደዚህ መጥቼ ኢትዮጵያን ሀገር ላይ ፊልሙን ለማሳየት እና ለማስተማር ወደዚህ ይዞ መጥቻለሁኝ። ፊልሙ የሚያስተምረው ስለ ስደት አስከፊነት፣ አሁን ዓለምን እያንቀጠቀጠ ያለው ስደት ስለ እሱ ነው። ስደት ማለት ቤተሰቦችን ያስከፋል፣ ቤተሰቦችን ያሳስባል፣ ያስጨንቃል። ስደተኛን የአእምሮ ችግር ያስከትላል፣ የሀገር ኢኮኖሚን ይነካል፣ ሞትን ያስከትላል። እና እነዚህ ነገሮች ትምህርት እንዲሆን ጠለቅ ያለ ግንዛቤ ለሌለው ማህበረሰብ እሱን ለማስተማር ነው። በእኔ ይብቃ ነው የምለው እና እመኑኝ ነው የምለው ለድፍን የኢትዮጵያ ሕዝብ ስደት በእኔ ይብቃ። ብዙ ነገር ያጣሁበት ነው። ብዙ ነገር የሆንኩበት ነው። ተርፎኝ አይደለም ይህንን ፊልም የሰራሁት። እውነቱን ለመናገር እኔ እንደ ጓደኞቼ ፊያንሴ መኪና መንዳት ሳያምረኝ ቀርቶ አይደለም፣ ወይም ዘመናዊ ቤት ውስጥ መኖር ሳያምረኝ ቀርቶ አይደለም። እጅግ በጣም ዝቅተኛ የሆነ ስራ ነው የምሰራው፣ ኢንክሉድ ባለቤቴን ጨምሮ ማለት ነው። ይህንን ፊልም ፕሮዲውስ ያደረጉት እኔም ባለቤቴን ተመካከል ለሀገሬ ጠቃሚ ይሆናል በማለት ነው። እንደገና እኔ የሆንኩትን እኔ የተጋጥኩትን ማንኛውም ኢትዮጵያዊ ወንድሞችም እህቶችም ይሄንን ነገር እንዳይቀምሱት ለማስተማር ነው። እና እመኑኝ የሚል መልእክት ለማስተላለፍ የምፈልገው ሙ ያላችሁን ክብርና የሰጣችሁትን ቦታ በተለይ ለሀገር ይጠቅማል ብላችሁ በዓለም አቀፍ ደረጃ ይዛችሁት የመጣችሁት ጭብ የተሻለ ግንዛቤ ይሰጣል በሚለው እንኳን ደህና ይዛችሁ ልመጣችሁ ብለው። ሙሉጌታ አክሊሉ እባላለሁ። የመጣሁት ከአዲስ ጊዜ መጽሔት ነው። የማነሳቸው ጥያቄዎች የተወሰኑ ናቸው፣ 6 ይሆናሉ። ከዛ ውስጥ ግን 4ቱ ወይ 3ቱ በሌሎች ጓደኞቼ ስለተነገሩ ስራዎቹን አስመልክቶ በቀረጻ ደረጃውን የጠበቀ ለማድረግ ምን ያህል ተጉዛችኋል ነው አንደኛው። ሁለተኛው አስቸጋሪ የምትሉት ቀረጻ የትኛው ነበረ ነው። ሶስተኛው ፊልሞች አሁን
ምርቃት ወቅት ይወጡና እየተሰረቁ የተባለላቸውን ነገር ሳያገኙ ብዙዎቹ እየተማረሩ የምናይበት ሁኔታዎች አሉ። እና ይሄንንስ በምን አይነት ግንዛቤ ውስጥ አስገብታችሁ ታሉ የሚሉትን ነው። አመሰግናለሁ። ከኢንተርቴንሜንት ዘውታ መፍትሄ ልብ ሶስት እኔ ማቀረውን ጥያቄ ነው። ፊልሞች ሳየው በእውነት ውስጤ ተነክቷል። በፊትም ትልቅ ትምህርት የሚሰጥ ነው። የፊልም አፍቃሪዎች እንዳሉ ሁሉ የአንባቢያንም አፍቃሪ ያሉ እና ትምህርት ለምን እንዲያገኝ ከሆነ ህብረተሰቡ የሚፈልገው በመጽሐፍ ስመልክ ለማውጣት አላሰባችሁም? ምክንያቱም ፊልም የሚያየው ሰው ራሱ የተለየ ነው፣ አንባሪው ደግሞ የተለየ ነው እና ሁሉም ህብረተሰብ እንዲያውቀው ከተፈለገ በመጽሐፍ መልክ ለህብረተሰቡ ለማደራስ አስባችሁበታል ወይ ወይስ ወደፊት ታስቡበታላችሁ? ሁለተኛው ጥያቄ ደግሞ ቅድም ከሙያ ጓደኛ የተጠየቀ ጥያቄ ነበር፣ ስላልተመለሰበት ምናልባት በዚሁ ተመልስልኝ እንደወዬ ነው። ለዚህ ስራ የወጣውን ወጪ ቢገለጽልን፣ ምክንያቱም ስራው አድካሚ ነው፣ በጣም አሰልቺ ነው፣ የሚወጣው ገንዘብ ደግሞ በጣም ብዙ ስለሆነ ይህንንስ እኛ ብናቀውና እንደው ከዘገባችን ጋር አብረን ብናያይዘው። አመሰግናለሁ። ሆኖ ትባላለሁ። ኢቢሲ ሬዲዮ 104.7 ሄሎ ኢትዮጵያ ፕሮግራም ነው የመጣው። በመጀመሪያ ሳሚ ሳርኩን ለማመስገን እፈልጋለሁ። እንዲሁ ፐርሰናሊ በጣም አክባሪያቸው ስለሆንኩኝ ነው። ከዛ በተጨማሪ እንዲሁ ሰሞን ወይም ሶሚክ በተለይ ራሱ ከሚናገረው በላይ ስራዎቹ ነው ብዙ የሚናገሩትና በጣም ትላልቅ ስራዎችን እየሰራችሁ ስለሆነ ያለኝን አክብሮት ለመግለጽ ነው። ከዛ በተጨማሪ ዘካርያስም እንኳን ደስ አለ ማለት እፈልጋለሁ፣ እንደዚህ በርስህ ለምስክር በመብቃትህ። ከዛ በተጨማሪ የሚኖረኝ ጥያቄ ይሄ ማይግሬሽን ኢንተርናሽናል ኢሹ ነው እና ዓለም አቀፍ ኢሹ እንደመሆኑ መጠን ይህንን ስራ ለመስራት ስትነሳ እንደ አይኦኤም የመሳሰሉ ማይግሬሽን ላይ የሚሰሩ ኢንተርናሽናል ተቋማት አሉ እና እነሱን የማናገር አጋጣሚው ነበረ ወይ? አሁንስ እያገዙም ከሆነ ምክንያቱም ኤምባሲዎችም እንደዚህ ኢንተርናሽናል ኦርጋናይዜሽንስም ያው እየሰሩበት ስለሆነ እነሱን ሚት አድርገሃል ወይ ለማለት ነው። ከዛ በተጨማሪ አሁን ከፊልሙ በኋላ ወደ ራስህ ግል ህይወት ስራ ነው መመለስ የምትፈልገው ወይስ እዚህ ማይግሬሽን ላይ ነው መስራት የምትፈልገው? እሱንም እንድትመልስልኝ ነው። ከዚያ በተጨማሪ ደግሞ አዋርዱን ሪሌትድ የሆነ ጥያቄ ነው የምጠይቀው። ኢንተርናሽናል አዋርዶችንም የመቀበል ኤክስፖዠር ስለፈጠረ ይሄ ፊልም የታጨባቸው ቦታዎች አሉ። እነዚህ ፊልም ፌስቲቫልስ ላይ ከታጨ እነሱንም አያይዛችሁ ብትነግሩን እና ይሄ ከአዋርዱ በኋላ የፈጠራቸው ኢንተርናሽናል ኤክስፖዠርስ ካሉ እነሱም እንዲነገረኝ ነው። ከዛ ውጭ ግን ስለ አባትህም ጥቂት ነገር ብትነግረን ደስ ይለኛል። ምክንያቱም ጥረቶችን ማድረግ ከነበረ ከዚህ ያው ይህም የታሪኩ አካል ነው ብዬ ስላሰብኩኝ ነው እና ኤክስፔክት የምታደርገው ነገር ካለ ላይ እስካሁን የሄድክበትን ሂደት ካለ እሱም አያይዘህ እንድትመልስልኝ ነው። ከዛ ውጭ ግን እንኳን ደስ አላችሁ ነው ብሎ አመሰግናለሁ። ስራ አቁመን ከአዲዳሮ ወደ ተለየ ቦታ በመሄድ ለአንድ ሳምንት ስራው ተቋርጦ ነበረ። በጣም እጅግ አስቸጋሪ የነበረ ቀረፃ ነው የነበረው። ምክንያቱም በፊልሙ ላይ ወደፊት ታዩታላችሁ፣ እናቴን አልቀበርኳትም። እዚሁ አዲስ አበባ ላይ ሆኜ በተለያዩ ክፍለ ሀገሮች ላይ ኑሮን ለማሸነፍ በምንዟዟርበት ጊዜ ላይ እናቴ ታማ እጅግ እናቴ ታማ በጣም በቦታው ላይ ባለመድረሴ ፊልሙ ቅድም እንዳያችሁት ከቀብር ሲመለሱን የደረስኩትና ከዛም ተመልሼ ነው ወደ ስደት ሙሉ በሙሉ የወጣሁት ማለት ነው።
እና የእናቴን ቀረጻ በምናደርግበት ጊዜ ላይ እጅግ በጣም ከብዶኝ ነበረ። የተለየ ስሜት ይሰማኝ ነበረ። እሱ ነው ከባዱ ቀረጻ የነበረው እሱ ነው አይደለም። በመጽሐፍ ላይ ይዘጋጃል ወይ ለተባለው ጥያቄ እንዲያውም ከፊልሙ በበለጠ ፊልሙ ውስጥ በዳይሬክተሩ አማካኝነት ሊገቡ ያልቻሉ የተለያዩ ነገሮች መጽሐፉ ላይ እናስገባቸዋለን በማለት ፕላን አውጥተናል። በዝግጅት ላይ ያለ ነው። በአቶ አባት አማካኝነት ማለት ነው። በመጽሐፉም ሊታተም በዝግጅት ላይ ያለ ነው። ለፊልሙ ለወጣ ወጪ የሚለው ከ2,200,000 ብር በላይ እስካሁን ወጪ ወጥቶበታል። በእኔና በባለቤቴ ኪስ ማለት ነው። ከልጆቻችን አፍቀመተን ማለት ነው። እንግዲህ ስለ ጥበብ ሙያ ነበርክ ለሚለው አባቴንም እናቴንም በማጣት የተነሳ ነው እንጂ ከድሮም እንደዚሁ በትምህርት ቤት ከ1-6 በመማርበት ጊዜ ትምህርት ቤት ላይ የተለያዩ አክቲቪቲ አቀርብ ነበረ። ዘፈንም እንደዚሁ ሞክር ነበር። ግጥሞችን፣ ስፖርትም፣ የተለያዩ ነገሮችን እንደዚሁ ሞካክር ነበር እና በቤተሰቦቼ መበታተን የተነሳ ቦታው ላይ አልተገኘሁም። አሁን ተመልሼ መጥቻለሁ። ስለ ዋንጫው፣ ዋንጫው በአሜሪካን ውስጥ በተደረጉት የፊልም ፌስቲቫሎች ላይ በኒውዮርክ እንዲሁም በዳላስ ቴክሳስ ላይ እና በካናዳ ላይ የተለያዩ የፊልም ፌስቲቫሎች ላይ ቀርቧል። እስካሁን አሁንም እጩ ላይ ያለ ነው። የፕሮግራም ተይዟል። ቅድሚያ ወደ ሀገሬ ለመስጠት ነው ወደዚህ የመጣሁት። ሶኒክም ያውቃል ይህንን። በኒውዮርክ ላይ የተዘጋጀው የፊልም ፌስቲቫል ላይ በፊልም ፌስቲቫሎቹ ባዘጋጁት የፊልም ፌስቲቫሉ ላይ ከፍተኛ የሆነ አድናቆትን፣ የሰርቲፊኬት ሽልማቶችን ሳገኝ በታዳሚዎቹ ደግሞ እጅግ በጣም የሚያስደስቱና ከሆዴ በላይ ነፍሴን ያጠግቡታል ያልኳቸውን አስተያየቶችን እና አድናቆትን አግኝቼበታለሁኝ። ወደ ዳላስ ስንሄድ ደግሞ ዳላስ ቴክሳስ ላይ ከ72 ፊልሞች ጋር አብሮ በመወዳደር ጠንካራ ከሚባሉ ፊልሞች ከሶስቱ ተመርጦ ከሶስቱ ውስጥ አንዱ እውነተኛ ታሪክ፣ ጠንካራ የሆነ ታሪክ ተብሎ የዋንጫ ሽልማትን ስናገኝ በዳላስ ቴክሳስ ላይ እንደዚሁም በሶስት ዘርፍ ሰርቲፊኬቶችን አግኝተናል ማለት ነው። በካናዳም እንደዚሁ ትልቅ የሆነ የሚዲያ ሽፋን የሰርቲፊኬቶችን እና የተለያዩ የሞራል ድጋፎችን አግኝቻለሁኝ። አሁን ወደዚህ ወደ ኢትዮጵያ መጥቻለሁኝ። የሆኑ ላይ የተለያዩ ኢሜሎች እየደረሱ ነው። ፊልሙን ለማየት የፊልም ፌስቲቫል ውስጥ ጥያቄ እያቀረቡ ነው። ዜግነትህ ኤርትራዊ ሆኖ ለሚለው እንግዲህ እኔ በእናቴም በአባቴም ኢትዮጵያዊ ነኝ። ያንን ያስገባሁበት ምክንያት በእስር ቤት ውስጥ ብዙ እስረኞች ታስረን ብዙ ኢትዮጵያውያኖች ኤርትራውያንን በማለት የራሳቸውን ኬዝ ክሬት በማድረግ ወደ ካናዳም፣ አውስትራሊያም፣ አሜሪካም ሂደናል ማለት ነው። ብዙ ሰዎች አይደለንም። በነገራችን ላይ ከ1200 ሰው ወደ 42 ሰው ነው ወደ ሶስቱ ሀገሮች የደረሱት ማለት ነው፣ እኔን ጨምሮ ማለት ነው። ሌሎቹ በተለያየ ቦታ ላይ ቀርተዋል። Thank you.
ሰዎች ቀርተዋል። በእስር ቤት ውስጥም እንደዚሁ በበረሃ ላይ እኔንም እንደዚሁ ኤርትራውያኖች ውሃ ጠጥተውን ኢትዮጵያኖች እንደዚሁ እኔን ውሃ ጠጥተውን እነሱን በረሃ ላይ ትተናቸው ሄደናል። ከተቀመጡበት መነሳት እስከሚያቅታቸው ድረስ በውሃ ጥምና በረሃብ ማለት ነው። እናም ዜግነት ኢትዮጵያዊ ነው። ኤርትራውያኖችን ኢንክሉድድ ያደረጉበት ምክንያት ኤርትራውያኖች በቦታው ላይ ይሄ ኢትዮጵያዊ ነው ኤርትራዊ ነው ሳይሉ ውሃ ጠጥተውኛል በቦታው ላይ ግን እነሱም እዛ ቦታው ላይ ቀርተዋል። ይህም ፊልም የሰራው በእነሱም ጭነት እና ኤርትራኖች እያሉ ብዙ ኢትዮጵያኖችም ውጭ ሀገር ከወጡ በኋላ ራሳቸውን የሳቱበት ራሳቸውን ፈልገው ማግኘት ስላጡ በተገለባጩ በዛኛው ሳይድ እነሱንም ትምህርት ለማስተማር ነው። እኔ ያለሁበትን ቦታ ለማሳወቅ ማለት ነው። ይህን ሁሉ መስዋዕትነት ተከፍሎ ውጭ ሀገር ከወጡ በኋላ ራሳቸውን ፈልገው ስላላገኙ ይህም በዛኛው በኩል ትምህርት እንዳያስተምር ብዬ ነው። የውጭ ድርጅቶች አይኦኤም ለሚለው ጥያቄ እሱን ለማግኘት በዝግጅት ላይ ነው ያለ ነው። በፊልሙ ምርቃት ላይ እንዲገኙልን ደብዳቤ እየጻፍን ነው። ፊልሙ ትቀጥልበታለህ ወይ ፊልሙ ነው ወይስ ወደ ስራ ትመለሳለህ ለሚለው ሌላ አያቴን በተመለከተ እስከ ዛሬ ድረስ ለ27 ዓመት በግሯ በባዶ ግሯ ለተጓዘችበት የእሷን ታሪክ እንሰራለሁ ብዬ አስቤያለሁ። ስለ ጥበቡ መስፍን ደግሞ የደረገው ሙከራዎች አሉ ወይ ለሚለው ጥበቡ መስፍን በሬዲዮ ከማስፈለግ በጋዜጣዎች ከማስፈለግ አልፎ ተርፎ አሁን ደግሞ በፊልም መጥቷል። እንግዲህ ለእኔም ለእናቱም እርማችን እንድናወጣ እንግዲህ ከእግዚአብሔር ጋር ብዙ ስራዎችን ሰርተና ሰርቻለሁ ብዬ አስባለሁኝ። በጣም ብዙ ነው ታሪክ ማለት ለልጅነት እስካሁን ድረስ ያደረገው በጣም ብዙ ነው። በረሃ ላይ አፕል ያደረጉት ነገሮች በጣም ብዙ የከፉ ነገሮች አሉ። ከነዛ ውስጥ ለስክሪን የሚሆኑትን መምረጥ አንዳንዶቹ በጣም ርቀው የሄዱ ባሮች ስለነበሩ እነሱን ማስወጣት ብቻ ጠቅማል የሚለውን ነገር ብቻ ወደ ስክሪን ለማምጣት ስቶሪ ላይ ብዙ ነገር መምረጥ ነበረብን። ጆ ስክሪን ፕላይ እንደገና ሰርተናል፣ እሱ ያለው። ከዛ ውጪ ፊልም ዲስትሪቢሽን ላይ የተጠየቀው ጥያቄ ላይ የሆነ ነገር ማለት ስላለ ነበር። ይሄ ፊልም አዲስ አበባ ቢታይ ብዙ ለውጥ አያመጣም እያስባለሁ። ማለት ምንም አይሰራም፣ ግን በጣም ብዙ መታየት ያለባቸው ቦታዎች አሉ። እሱን እንግዲህ የዘካሪያስ ስራ ይህን ፊልም መስራት ከዚህ በኋላ እንደገና በየገጠሩ በየምናምኑ እየዞረ ማሳየት ደግሞ የእሱ ስራ መሆን የለበትም ባይ ነው። ለዚህ ነው መንግስትም ሌሎችም በዚህ ጉዳይ ላይ ስራ የሚሰሩ አካላት በጣም የሚያስፈልጉት ይህንን ፊልም እንዴት አድርገን እናድርስ ነው። እነዛ ሰዎች ኤክስትራ ኤፈርት ይፈልጋል። ከመንግስትም በስደት ዙሪያ የሚሰሩ መንግስት አልባ ድርጅቶችን
ጉዳያቸው ነው ይሄ ጉዳይ ብዬ አስባለሁ። ስለዚህ እኛ እንደውም ቢታይልን የምንፈልገው እነዚህ ጥግ ጥግ ያሉ ኢትዮጵያ ጥግ ጥግ ያሉ ሀገሮች አሉ፣ ገጠሮች ውስጥ ጀኔሬተር ስክሪን ምናምን እየዘረጋ እናሳያቸው እንመርጣለን። ምክንያቱም ምን መሰላችሁ፣ እኔ ምን ብዬ አስባለሁ፣ ፊልም ስራ አንድ ሰዓት ከ45 ፊልም ትሰሩ እና ይሄ አስተማሪነቱ ለተባለው ጥያቄ መልስ ይሰጣል ብዬ አስባለሁ። የአንድ ሰዓት ከ45 ፊልም ትሰሩ እና አንድ ሰዓት ከ40 ደቂቃ ስለ አንድ ካራክተር መጥፎ ተናግራችሁ በአምስት ደቂቃ ያ ካራክተር ታሰረ ብትሉ ፊልሙ የሚያስተምረው መጥፎ ነው። አንድ ሰዓት ከ40 የጠበቀው እሱ ነው። ይሄ ፊልም ግን አንድ ሰዓት ከምናምን የሚያሳየው ስትራግል ስቃይ ነው፣ መከራ ነው። በዛች አምስት ደቂቃ ውስጥ ይሄ ልጅ ግን ካናዳ ከገባ በኋላ እዛም ደርሶ በጣም ብዙ መከራ ነው ያየው፣ ከዛ እዚህ ደረጃ ደረሰ ብሎ ነው። ስለዚህ ምን ይሰማኛል፣ ጥልቅ ነው ማለት ሰው ውስጥ የሚቀረው እነዛ ምስሎች ናቸው፣ የበረሃው የእስር ቤቱ ምናምን ምስሎች ናቸው። ጠንከር አድርገን ለመስራት ሞክረናል ያስባል። አስተማሪነቱ በጣም ከፍተኛ እንደሚሆን ይሰማኛል። በቀረጻው አስቸጋሪ ነበረው ቴክኒካሊ ከሆነ የበረሃውን ሲን እና የእስር ቤቱን ሲኖች መቅረጽ በጣም ከባድ ነው። እስር ቤቱ አይታችሁ ከሆነ 150-160 ሰው አንድ በጣም ትንሽ ጠባብ ሩም ውስጥ ያለ የሚቀረጸው እና ቴክኒካሊ በጣም አስቸጋሪ ነው። የልጆቹ ምን ባህሪ ኮንትሮል ማድረግ በጣም አስቸጋሪ ነበር። በረሃው በጣም ከባድ ነበር። ከስሜት ጋር በተገናኘ ግን ዘካርያስ ያነሳው ሲል ለመጀመሪያ ጊዜ ነበር የእናቱ መቃብር የሚያሳዩት እና እሱም ሲል ዶክመንት በምናደርግበት ጊዜ ማለት ፊልሙን ስታዩት የተቀረጸበትን መንገድ ስታዩት አንደርስታንድ አለ። በጣም ከባድ ነበር ለሁላችን። አንደኛው ካሜራውን አስገብቶ እስከ መሄድ ድረስ በጣም ከባድ ቢኮዝ ቆይተናል። መጨረሻ ላይ ነው የጨረስኩት። ምታደ የቆየንበት ጊዜ በጣም ብዙ ነገር አለ። አምሩ ከዘካርያስ ጋር የተግባባችሁ ዳይሬክት ለማድረግ ካራክተሮቹን አንዳንዶቹን ለናክተሮቹን ዳይሬክት ማድረግ በጣም ከባድ አለ ይሻላል። ምንድነው በጣም ሁማን ይሆናል፣ በጣም ቆንጆ አክቲንግ ምናምን ታገኛላችሁ። ግን ዘሰንታይም ከባድም ሞመንቶች አሉ። ሳይ በጣም ትልልቅ ኢሞሽኖች አሉባቸው፣ ሀዘኖች፣ ለቅሶች ምናምን ሲሆኑ እነዛ ምታለ በጣም ያስቸግረበታል።